እስቲ አሁን ከተመረጠው ሴል ላይ አንድ ጽሁፍ ለመጻፍ ልሞክር ኔም ወደሚቀጥለው ለመሻገር ታብ መጫን ይችላል ሴክስ ወደሚቀጥለው ለመሻገር ታብ መጫን ይችላል ኤጅ ታብ መጫን ይችላል ግን እዚህ ጋር ማንን ዘልያለሁ ኤ የምትለውን ፊደል ዘልያለሁ ለማስገባት ከፈለኩ ወርድ ላይ ክሊክ አድርጌ መጻፍ ነበር አሁን ልጻፍ እስቲ ኤ ነው ይቀርጭኝ ኤ ብጽፍ ምንድነው ያደረገው ኦቨርራይት ነው ያደረገው የነበረውን ነገር ሰርዞ ነው የጻፈው ስለዚህ ምን ማድረግ ይኖርብኛል የጻፍኩት ልክ እንደዚህ ነበር እዚህ ላይ መጻፍ አዲስ ነገር መጨመር ከፈለኩ ምን ማድረግ ይኖርብኛል ዝም ብዬ መጻፍ ሳይሆን ክሊክ አድርጌ መጻፍ ሳይሆን ደብል ክሊክ ማድረግ ይኖርብኛል ደብል ክሊክ አድርጌ ነው እዛ በኋላ ከርሰሪ እዚህ ጋር መፈልጋት ከሆነ እዚህ ጋር ከፈለኩኝ ከዚህ ጋር እዚህ ጋር ከፈለኩ እዚህ ጋር ክሊክ አድርጌ ኤን እንጨምራለን እንጂ ክሊክ አድርጌ ዝም ብዬ መጻፍ አልችልም የሆነ ጽሁፍ ጽፈ ለምሳሌ ሴክስ ሚላይ ላይ አብሬ ኤንድ ኤጅ ብዬ መጻፍ በፈልግ ምን ማድረግ አለብኝ ደብል ክሊክ አድርጌ ከርሰሩ ካመጣ በኋላ ነው ኤንድ ኤጅ ብዬ መጻፍ ያለብኝ ዝም ብዬ መጽፈው ከሆነ አሁን እዚህ ጋር ደብል ክሊክ ሳራግ ዝም ብዬ መጽፍ ከሆነ ለምሳሌ ሴክስ መጻፍ ፈልግ ምንድነው የሚያደርገው የነበረው ነገር ይሰርዛል አንድ ሴል ውስጥ ጨምሬ ተሳስቼው ዘልዬ ሊሆን ይችላል ወይ መጨመር ከፈለኩ ደብል ክሊክ ካርኩ በኋላ ከርሰሩ ከመጣች በኋላ ከዛ በኋላ ነው ማስተካከል ወርክሺት ላይ የሚገኙትን ዳታ ከአንድ ቦታ ወደ ሌላ ቦታ ኮፒ ማድረግ ይችላል በተለያየ መልኩ ኮፒ ማድረግ ይችላል ግን መጀመሪያ ምን ማድረግ ይኖርብኛል መመረጥ ይኖርብኛል ለምሳሌ እቺ ኤቱ ሶፍት ምትለውን እዚህ ጋር ኮፒ ማድረግ ፈለኩ እዚህ ጋር ጄ10 ላይ ምን ላድርግ ክሊክ አድርጋለሁ ኤዲት ብዬ ኮፒ እዚህ ላይ እንደምታዩት ኮንትሮል ሲ ማለት ኪቦርድ ላይ እዚህ ጋር ኮንትሮል ይዤ ሌተር ሲ መጫን ነው አንደኛው በዛ ይችላል ወይም እዚህ ጋር ኮፒ ማለት ነው እቺኛዋ እዚህ ስታንዳርድ ቱልባሩ ላይ ታዩታላችሁ አንዱ በዚህ መንገድ ወይም እዚህ ጋር ራይት ክሊክ አድርጌ ምን ማለት ይችላል ኮፒ የሚል ማማረጫ አለ ከነዚህ ባንዱ ኮፒ ማለት ይችላል ኮፒ ካልኩ በኋላ ለምሳሌ ጄ10 ላይ ነው የተባልኩት ጄ10 ጄ9 ነው ጄ10 እዚህ ጋር ስለዚህ ምን አደርጋለሁ እዚህ ጋር ኤዲት ላይ ገብቼ ፔስት ማለት ይችላል ወይም እዚህ ላይ ራሱ ላይ ራይት ክሊክ አድርጌ ፔስት ላል ምን ሆነ ኮፒ ሆነ ማለት ነው እነዚህ ይሄን ዳታ እዚህ ጋር ኮፒ ማድረግ ፈልግ እዚህ ጋር ከዚህ ጀምሮ በፈልግ ደግሞ እንዲህ አድርጌ መርጣለሁ መርጬ ራይት ክሊክ አድርጌ ምን እላለሁ ኮፒ ወይም እዚህ ጋር እቺን ኮፒ ማለት ይችላል ኮፒ ካልኩ በኋላ ከዚህ ጀምሮ እንዲመጣ ነው የፈለኩት ፔስት ካልኩት ከዚህ ጀምሮ ወደ ታች እስከ ድረስ ይመጣል ማለት ነው ፔስት ማለት ራይት ክሊክ ፔስት ማለት ይችላል ወይም እዚህ ጋር እቺ ፔስት ማለት ነች ስታንዳርድ ቱልባሩ ላይ የፔስት ምልክት አለ እዚህ ጋር እሷ ላይ ክሊክ ማድረግ ነው ፔስት ተመልከቱ እዚህ ጋር ይመጣል ማለት ነው በማውዝም ኮፒ ማድረግ ይችላል ለምሳሌ ይሄን መርጬ ኪቦርድ ላይ ኮንትሮልን ቤዝ ኮንትሮልን እቺን ብቻ እና ጠርዟ ላይ ሳመጣት መስቀል ነገር አብሮ ይመጣል ጠርዝ ላይ አድርጌ ድራግ ላድርግ ኮንትሮል እንዳያስኩ እዚህ ጋር ቁጭ ላድርገው ተመልከቱ ምን አደረገው ኮፒ ያደርጋል እዚህ ጋር ለመርጣለሁ ለምሳሌ በዚህና በዚህ መሃል ክፍተት መፍጠር ብፈልግ ይሄን መርጬ ኮፒ ማድረግ ፈልግ ይሄን ነገር ኮንትሮልን ይዤ ምን ማድረግ ይችላል ድራግ ኮንትሮል ይዤ ወደዚህ ኮንትሮልን ይዤ ወደዚህ ኮንትሮልን ይዤ ወደዚህ እዚህ ጋር ኮንትሮልን ይዤ እንደዚህ ባደረገው ኮፒ